ድንቁ ኢየሱስ ድንቅ ያደርጋል። እንደናችሁ ቅዱሳኖች እንግዲህ በዛሬ ቀን ወደ እናንተ የቀረብኩ ማለት ነው። ጌታ እግዚአብሔር ረድቶ ማለት ነው 2010 የሚባለው ዓመት ኦልሞስት አልቋል። 2011 አዲሱ ዓመት እየገባ ነውና በዚህ በአዲሱ ዓመት ውስጥ ጌታ እግዚአብሔር በውስጥ ያስቀመጠው ነገር ለዓመቱ ደግሞ ጌታ ያሰጠኝ የዓመቱ መሪ ቃልን ጭምር ዛሬ እናገራለሁ። ጌታ መልካም ያደርጋል። እግዚአብሔርም ኢያሱን አትፍራ፣ አትደንግጥ፣ ሰልፈኞችን ሁሉ ካንተ ጋር ውሰድ፣ ተነስተም ወደ ጋይ ውጣ። የመጀመሪያው የጋይ ንጉስ አንድ፣ ሁለተኛ ህዝቡንም፣ ሶስተኛ ከተማውንም፣ አራተኛ ምድሩንም በእጅ ሰጥቻለሁ። እደግማለሁ። እግዚአብሔርም ኢያሱን አትፍራ፣ አትደንግጥ፣ ሰልፈኞችን ሁሉ ካንተ ጋር ውሰድ፣ ተነስተም ወደ ጋይ ውጣ። የጋይ ንጉስ ህዝቡንም ከተማውንም ምድሩንም በእጅ ሰጥቻለሁ። ጌታ መልካም ነው። እንግዲህ የዓመቱ መሪ ቃል 2011 ለብዙዎቻችሁ ማለት ነው የመውጣትና የመወረስ ዓመት ይሆናል። ኢየሱስ ጌታ ነው። በየትኛው ኮንዲሽን ያላችሁ ሰዎች መውጣት ይሆንላችኋል። ትላንትና ፈርታችሁ ከሆነ ሰግታችሁ ከሆነ ዛሬ ጌታ ከነቃሉ ሰጥቶኛል በልተብ ይያለውና ስለዚህ ካሁን በኋላ ማንንም እግዚአብሔር የከተማው ንጉስን የከተማው ህዝቡንም ምድሩንም ሁሉን ነገር በእጅ ሰጥቻለሁ። ውጣና ውረስ ተብለሃል ተብለሻል። ከዛሬ ጀምሮ ማነው አትከለከሉም አትገደቡም። ይሄ ሚሴጅ ማነው ለአንድ ሰው ይሆናል። ለአንድ ሰው ለከተማን ጭምር ነው፣ ለኢትዮጵያ ጭምር ነው፣ ለዓለም ጭምር ነው ጌታ ያሰጠኝ። ስለዚህ በየትኛው ኮንዲሽን ማነው ተደርጎ የማይታወቅ ነገር በዚህ ዓመት ይሆናል። ጌታ መልካም ነው። ብዙዎቻችሁ ማነው ባላችሁ ሁኔታ ውስጥ ያላችሁ ሰዎች እናንተ ቅዱሳኖች በጌታ ፊት ሆኜ እናገራለሁ። በእግዚአብሔር ክብር በብዙ ሁኔታ ማነው የምትገለጥበት ጊዜ ይሆንላችኋል። በጌታ በኢየሱስ አዲሱ ዓመት የፍሬ ዓመት፣ የክብር ዓመት፣ የስኬት ዓመት፣ የደስታ ዓመት፣ የሞገስ ዓመት፣ የመውጣት ዓመት፣ የካሳ ዓመት ይሆንላችኋል። የጌታ ክንድ ያገኛችኋል። ዘንድሮ 2014 ገና ከመግቢያ ጀምሮ ማነው ለቤታችሁ መልካም ይሆናል። የእግዚአብሔር ክንድ ያገኛችሁ በኢየሱስ ሆኖላችኋል። ድንቁ ኢየሱስ ድንቅ ያደርጋል። ሻሎም።